ሰላም ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት ቆያችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ የማሳያችሁ ቀላል ለልጆች የሚሆን ኬሚካል የሌለው ናቹራል ሻምፖ አሰራር ነው። የምጠቀመው ከአትክልት ዘይት የተሰራ ሳሙና ነው። እኔ ለ11 ወርና ለ2 አመት ልጆቼ ለሰውነታቸውም ለጸጉራቸውም የምጠቀመው ይሄንን ነው። ቴር ፍሪ ሳሙና ስላልሆነ ስትጠቀሙ አይን ውስጥ እንዳይገባ በጣም ጥንቃቄ አድርጉ። ይሄንን ሻምፖ ለመስራት የሚያስፈልጉ ቤቢ ካስተርድ ሶፕ፣ ምንም ሽታ የሌለው አልመንድ ኦይል እና ኮኮናት ኦይል፣ ፈልቶ የቀዘቀዘ ውሃ ወይም የተጣራ ውሃ፣ ምናደባልቅበት ጆክ፣ ፓምፕ ማድረጊያ ያለው ባዶ ዕቃ፣ ማጥለያ እና ኢሴንሻል ኦይል ናቸው። በጆጋችን ላይ 1 ኩባያ ካስትል ሶፕ አድርጋለሁ። ካስትል ሶፕ ኬሚካል የሌለው ኦርጋኒክ እና ከአትክልት ዘይት የተሰራ ነው። ለሴንሲቲቭ ስኪን የሚሆን ነው። ለብዙ ነገር መጠቀም እንችላለን። ሌላው ካስትል ሶፕ ቅድም እንዳልኩት ቴር ፍሪ ሳሙና አይደለም። ስለዚህ አይናቸው ውስጥ እንዳይገባ ጥንቃቄ ማድረግ ያስፈልጋል። በድጋሚ ብዙ የልጆች ሳሙናዎች አይን ውስጥ ገብቶ እንዳያቃጥል ኬሚካል ይጨምሩበታል። ካስትል ሳሙና ግን ኬሚካል የለውም። ለዛ ነው ቴር ፍሪ ያልሆነው። በጆጋችን ላይ 1 ኩባያ ካስትል ሶፕ አድርጋለሁ። በመቀጠል 1 ማንኪያ አልመንድ ኦይል እና 1 ማንኪያ ኮኮናት ኦይል አቅልጬ ጨምራለሁ። እንደዚህ የምጠቀመው ሰውነታቸውን ወይም ጸጉራቸው ኤክስትራ ሞይስቸር እንዲኖረው ያደርጋል። ከዛም 4 የሾርባ ማንኪያ ውሃ ጨምራለሁ። ውሃም መጨምረው ካስትል ሶፑ ከውሃ ጋር መደባለቅ ስላለበት፣ ውሃ ከጨመርን ደግሞ የሼልፍ ላይፉ ስለሚቀንስ በትንሹ በቶሎ ቶሎ ብንሰራ ጥሩ ነው። ኢሴንሻል ኦይል እንደ ምርጫችሁ ነው። ሳሙናው ምንም ሽታ ስለሌለው ልጆቼ ደግሞ ስለተስማማቸው 3 ጠብታ ብቻ ነው ያደረኩበት። አለማድረግም ትችላላችሁ። እንደዚህ ሁሉንም ከጨመርን በኋላ እናዋህደውና ወደ ማስቀመጫው እንከተዋለን። እንደዚህ ከውሃ ጋር ያደባለቀን ስለምንጠቀም የምንገዛው ካስትል ሶፕ ረጅም ጊዜ ይቆያል፣ ያልተደባለቀው ማለት ነው። ይህን ይመስላል የልጆች ሻምፖ። አረፋ አለው፣ በደንብ የሚያጸዳል። እንዲህ ለልጆቻችን ኬሚካል የሌለው ሳሙና ገዝተን በጥንቃቄ ብንጠቀም በጣም ጥሩ ነው ላለው። በደንብ እናንተም ሪሰርች አድርጉና ሞክሩ፣ ትወዱታላችሁ ብዬ አስባለሁ። ቅድም ያላልኩት ኢሴንሻል ኦይል ስንጠቀም ኦርጋኒክ እና ለማሳጅ የሚሆን ወይም ሰውነታችን ላይ መጠቀም የምንችለው መሆን አለበት።
ቪዲዮን ስላያችሁ አመሰግናለሁ። ላይክ፣ ኮሜንት፣ ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።